እርነያት ሆስፒታል ከተቋቋመ ጥቂት አመታትን ያስቆጠረ ቢሆንም ለአካባቢና ጎራባች ዞኖች ማህበረሰብ ክፍሎች የህክምና አገልግሎት እየሰጠ መሆኑ ይታወቃል። ከዚህም ጎን ለጎን አቅመ ደካሞችን በመለየት በህክምናው ዘርፍ ሆነ በባላት ጊዜ ድጋፍ እያደረገ ይገኛል። ሆስፒታሉ የረመዳን ጾምን ምክንያት በማድረግ አቅመ ደካሞችን በማሰባሰብ በተቋሙ ቅጥር ግቢ ውስጥ የአፍጥር ስነ ስርዓት አካሂዷል። እስልምና እምነት ተከታይ የሆኑ ቤተሰቦቻችን ጋራ የኢፍጣር ፕሮግራሞችን በተለያዩ ጊዜዎችን በመሳተፍ በማስተባበር አምና ለመጀመሪያ ጊዜ ሆስፒታላችን እንደተከፈተ የጎዳና ላይ ኢፍጣር ከተማችን ላይ ሲከናወን ለመሳተፍ ሞክረናል። በወቅቱም በገባነው ቃል መሰረት ደግሞ ራሳችን አዘጋጅተን ኢፍጣርን አንድ ላይ ከወንድም እህቶቻችን ጋራ ለማክበር በገባነው ቃል እንደ ፈጣሪ እርዳታ ሆኖ ያንን ዛሬ ያሳካንበት ቀን ነው። ሆስፒታሉ በህክምናው ዘርፍ ቢሆንም አቅመ ደካሞችን እየደገፈ መሆኑ የተገለጸ ሲሆን በቀጣይም ድጋፉን አጠናክሮ እንደሚቀጥል ተነግሯል። አቅም ለሌላቸው ሰዎች የነጻ ህክምናን ከመስጠት ባሻገር ወላጅ የሌላቸውን ተማሪዎችን፣ ማየት የተሳናቸውን ልጆችን ስፖንሰር በማድረግ በትምህርታቸው ከዛም ባሻገር ደግሞ የትኛውም እምነት ተከታይ የሆነ ከየትኛውም የኢኮኖሚ ደረጃ ውስጥ የሚገኝ የትኛውም የማህበረሰብ አካል የሚገኝበት ስፍራ ቢኖር ሐኪም ቤት ነው። የትኛውም ቤተ እምነት ተከታይም ቢኖር እና ሆስፒታላችን ወደፊትም ቢሆን በቀጣይ እነኚህ ነገሮችን ባማከለ መልኩ ሁሉንም ሰው ሁሉንም የማህበረሰብ ክፍል ባማከለ መልኩ አገልግሎት ከመስጠትም ባሻገር ማህበራዊ ድርሻውንም የሚወጣበትን መንገድ አስፍቶ እንደሚቀጥል ነው የምናምነው። መቻቻልና መረዳዳት እርስ በርስ ያለውን አንድነት እንደሚያጠናክርና ክፍተት የሚሞላ መሆኑን የወላይታ ሶዶ ከተማ ሃይማኖት ፎረም ጸሐፊ አቶ የሱፍ ሁሴን አመላክተዋል። አገልግሎት እስከሰጠ ድረስ አገልግሎት ሰጪ ፓርሻሊቲ አይደለም። ክርስቲያኑን ወይም ፕሮቴስታንት፣ እስላም ነጥሎ የሚያደርገው ነገር የለም። የሰው ልጅ በአጠቃላይ ነው የህክምናውን አገልግሎት የጤና አገልግሎት እየሰጠ የሚገኘው። እነዚህን ደንበኞች ከስተመሮች በእኩል አይን በማየት በእውነት ዛሬ ሙስሊሙን ምስኪኖች ለማስፈጠር በራሱ አስቦ መነሳሳቱ ለእኔ ትልቅ አክብሮትና ምስጋና እንድሰጠው ያደርገኛል። ሆስፒታሉ በተመሳሳይ መልኩ ለሌላ እምነት ተቋማችም የዚህ አይነት ነገር ያደርጋል ብዬ ጠብቃለሁ። በመርሃ ግብሩ ላይ የተገኙ አቅመ ደካማና ሌሎች የእምነቱ ተከታዮች ሆስፒታሉ የሃይማኖት ልዩነት ሳይገድበው ይህንን በማድረጉ መደሰታቸውን ገልጸዋል። በራሱ ተነሳሽነት ይህንን ስነስርዓት በማዘጋጀቱም ልናመሰግን እንወዳለን ብለዋል። ከጠበቅነው በላይ ደስ ብሎኛል። በእኔ ሳይሆን ለምስኪኖቹ በመውጣቱ ብቻ ደስ ብሎኛል። ዛሬ በዚህ በትንሹ ያደረጋችሁ ደግሞ ነገ በትልቁ አላህ ይስጠው፣ አላህ ይወፍቅለት። የሃይማኖቶች መከባበር እኔ የእሱን እሱ የኔን አንተ የኔን እኔ አንተን አክብሬ አክብረህልኝ እያለን ግን ከዚህ ወጣ ባለ መልኩ አብረን በዚህ መልኩ መሳተፋችን ጥሩ መስተጋብር እንዳለ ነው የሚያሳየው ብዬ አስባለሁ። ዶክተር እስልምና እምነት ተከታይም አይደለም፣ ግን ወገን ሲባል በእምነትም በብሔርም በምንም እንደማይለካ አሳይቶናል። በቃ ይሄ ትልቅ ኢትዮጵያዊነት ነው። ምንም አይመለከተኝም ብለሽ የምታልፊው አይነትን ነገር ግን ሙስሊም ድሀ አቅመ ደካማ መብላት የማይችሉ ሰዎችን እኔ መመገብ እፈልጋለሁ ሲል ይሄ በቃ ኢትዮጵያዊነት ነው። አቅመ ደካሞችን የመርዳትና የኢትዮጵያዊነት እሴቶችን በማጠናከር እርስ በርስ የመረዳዳት ባህላችንን ይበልጥ ማጎልበት እንደሚገባም ተገልጿል።